تيليجرام بيوقتو بزو عدادس نگروچن ياشاشا ليمت اي جنيال لزاري تيليجرام عشاشلو كامتاچو نگروش مكاكل سوستو نجي لاتشو متتشالو النزين سوست نگروچ تيليجراماتشو لاي متاكم تشلال لاتشو تاريا اند تلمدو اهين فيديو لايك هرگاتشو مجمراتشون اندات رسو سلزي منم جيسان ناباكن بكتتا وده مجمريو በመጀመሪያ ወደ ቴሌግራማችሁ ትገቡና አንድ መልእክት ልትልኩለት የፈለጋችሁትን ሰው ትመርጣላችሁ። አንደኛ ቴሌግራም ላይ ለአንድ ጊዜ ብቻ የሚያገለግል ወይም ደግሞ አንድ ጊዜ ብቻ መደመጥ የሚችል ቮይስ ሪከርድ መላክ ትችላላችሁ። እሱን ለማድረግ በመጀመሪያ የማይክ ምልክቱን ጫን አርጋችሁ ትይዙና ልክ እንደዚህ ወደ ላይ ሳፕ አርጋችሁ ቮይስ ሪከርድ ታረጋላችሁ። ቮይስ ሪከርዳችሁን ከመላካችሁ በፊት እቺ ምልክት አንዴ ነካ ታረጋላችሁ ሪከርድ አርጋችሁ ከጨረሳችሁ በኋላ ቮይስ ሪከርዱን እንደዚህ በመትልኩበት ሰዓት ቮይስ ሪከርድ የላካችሁ ለሰው ቮይስ ሪከርዱን ካዳመጠው በኋላ ይጠፋል ማለት ነው ደግሞ ማዳመጥ አይችልም ስለዚህ በቀላሉ እንደዚህ አርጋችሁ ለአንድ ጊዜ ብቻ የሚያገለግል ወይም አንድ ጊዜ ብቻ መደመጥ የሚችል ቮይስ ሪከርድ መላክ ትችላላችሁ ማለት ነው ተጠቀሙት ወደ ሁለተኛው እንላፍ ሁለተኛ አሁንም በተመሳሳይ ቴሌግራም ላይ ለምትፈልጉ ሰው አንድ ጊዜ ብቻ መታየት የሚችል ቪዲዮ ሪከርድ መላክ ትችላላችሁ እሱንም ለማድረግ በመጀመሪያችን የማይክ ምልክቷን አንዴ ነካ ስታደርጉ እንደዚህ ይቀየርላችኋል ከዛ ይሄን ምልክት ጫን አድርጋችሁ እንደዚህ ወደ ላይ ሳፕ ታደርጉና ቪዲዮ ሪከርዱ ይጀምራል ከፈለጋችሁ እዚጋ ካሜራውን እየቀያየራችሁ ቪዲዮ ሪከርድ ማድረግ ትችላላችሁ ቪዲዮ ሪከርዱን እያደረጋችሁ እቺ ምልክት በመሃል ላይ ተነካላችሁ ከዛ ሪከርድ አርጋችሁ ከጨረሳችሁ በኋላ ቪዲዮውን ትልኩታላችሁ ማለት ነው አሁን የላካችሁትን ቪዲዮ ሪከርድ የላካችሁ ለሰው ከአንድ ጊዜ በላይ ማየት አይችልም አንዴ ካየው በኋላ የላካችሁለት ቪዲዮ ሪከርድ ይጠፋል ማለት ነው ስለዚህ እንደዚህ አርጋችሁ ለአንድ ጊዜ ብቻ የሚያገለግል ቪዲዮ ሪከርድ መላክ ትችላላችሁ ማለት ነው እርግጠኛ ነኝ ተወዱታላችሁ ሞክሩት ወደ ሶስተኛው እንለፍ ሶስተኛ አሁንም በተመሳሳይ ቴሌግራም ላይ አንድ ጊዜ ብቻ መታየት የሚችል ፎቶ መላክ ትችላላችሁ በመጀመሪያ ይሄን ምልክት ተነኩና የምትፈልጉትን ፎቶ ትመርጣላችሁ ፎቶ እንደዚህ ከመረጣችሁ በኋላ እቺ ምልክት አንዴ ተነኩና ከሚመጣላችሁ አማራጭ እዚህ ጋር V1 ስሚል አለ እዚህ ጋር ተመርጣላችሁ ከዛ ፎቶአችሁን ላኩት የላካችሁ ለሰው ፎቶውን ከአንድ ጊዜ በላይ ማየት አይችልም አንዴ ካየው በኋላ ፎቶ ይጠፋል ማለት ነው ስለዚህ ለአንድ ጊዜ ብቻ የሚያገለግል ወይም አንድ ጊዜ ብቻ መታየት የሚችል ፎቶ መላክ ትችላላችሁ ማለት ነው እነዚህን አገልግሎቶች ቴሌግራማችሁ ላይ ለመጠቀም ቴሌግራማችሁን አፕዴት ካላደረጋችሁ ቴሌግራማችሁን አፕዴት አድርጉ እርግጠኛ ነኝ እንደምትወዷቸውና እንደምትጠቀሙባቸው ያልገባችሁ ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ቪዲዮውን ላይክ ሼር ማድረጋችሁን አትርሱ በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ ቻው